ሸገር ካፌ ሸገር ካፌ ሸገር ካፌ ሌላው 2011 ራሱ መጀመሪያ ላይ የጀመረረንን በሽታን የአግሜ 4 ቀን ቅድም የገለጽኩልሽ የግንቦት 7 አቀባበል መስከረም 5 የተደረገው ሀገሪቷ ውስጥ ያለውን ምህዳር ምን ያህል ጠባብ እንደሆነ ጭንቅንቁን ያወጣ ውጭ ነፍስ ግቢ ነፍስ ያደረገ ነው። ከንትኑን ጀምር ከአቀባበልን ጀምር። አግሜ 5 ቀን የአርበኞች መሪዎች አቀባበል ነበር። መስከረም 5 ቀን የዳውድ ኢብሳ ኦነግ አቀባበል ነበር። እና የሐሳብ ውድድር የማስተናገድ ልምድ ቀርቶ እድል አጋጥሞን ስላል ነበር። እንዲሁ ዝም ብለህ ከውጭ ስትመለከተው ሁለቱም ቡድኖች ደጋፊ ያላቸው ደጋፊዎቻቸው ወጥተው ይቀበሏቸዋል ነው። ያን ያህል ቀላል ነበር። ግን ሰንደቅ ዓላማው ሲወጣ፣ ሰው ብዛት ሲወጣ፣ ምኑ ሲወጣ ውድድሩ ቀጠለ። ምንድን ነው የዚህ ምስጢር የዚህ ምናምን ብሎ ለምን አንደኛ ራሱ ሰላማዊ ሰልፉን ውድድሩን የሚያስተናግደው መዋቅር አንካሳነት የተጠናወተው መዋቅራዊ ችግር የህዝብ ያላቸው የህግ አስፈጻሚ አካላትን የሚይዙ የሚጭብቱን ተናሳጣቸው። ለምሳሌ ሰላማዊ ሰልፍ ይደረጋል አይደረግም? ይሄ ሰንደቅ ዓላማ ይውለበለበል አይደረግም? ግርግዳ ይቀባል አይቀባም? አያውቁትም ነበራቸው። በከዛ በፊት ባለው ጊዜ ውስጥ እብሪታቸው እንዳሰኛቸው ሲፈልጉ ይከለክላሉ፣ ሲፈልጉ ይፈቅዳሉ፣ ሲፈልጉ ምናምን ያደርጋሉ። አሁን ግን ይህንን የሚያስተናግዱበት አቋም አጡ። ሌላው የፖለቲካ ፓርቲዎችን የአእምሮ ምህዳር ሆደ ሰፊነትን ፈትኗል እሱ። እና ጳጉሜ 4 የተደረገው አቀባበል ከቦሌ ጀምሮ በመንገዶች ግራና ቀኝ፣ ኋላም በአዲስ አበባ ስታዲየም የተደረገው አቀባበል፣ በኋላም በተለያየ አካባቢ የታየው ፌሽታ፣ እሰይታ፣ ፎይታ በጣም ግዙፍ ነበር። መግዘፉም ብዙ ሰው አስገርሟል። ከማስገረም በላይ ደግሞ መደናገጥ ፈጥሯል። ምንዳንን ነው ያስደነግጠው? ይሄኛው ነገ የሚመጣው ቡድን እንዲህን ያህል ነገር የመጣማ እኛ ደግሞ ሌላን አድርገን መዘጋጀት አለብን የሚል አይነት ነገር ፈጠረ። በዚህ ምክንያት ፉክክር ውስጥ አስገባ። አርማው፣ ባንዲራው በማውለብለብ አጥር፣ ግንብ፣ ቆርቆሮ፣ የመንገድ ጠርዝና የመንገድ አከፋፋይ ተክሎችና አጥር፣ የትራፊክ ምልክቶችን፣ ቋሚ የመብራት ምሰሶዎችን፣ አስፋልት መንገዱን በየቀለማቸው መቀባት ድረስ ሄደ። የፉክክር መታያ ነበረ እና የእናንተን አውርዱና የእኛን እንስቀል አናወርድም መባባልን ወይም የሌላውን አውርዶ የራስን መስቀልን ያመጣውም ፉክክር ነው። ደንብ ማክበር የማያቅ ህዝብ፣ የትራፊክ መብራት እንኳን የማያቅ ህዝብ ወይም ዲሞክራሲያዊ እንቅስቃሴ ደንብ መተላለፉን የሚታገሰው እስከምን ድረስ እንደሆነ የማያቅ የሀገራችን ሰው ብልሽ በድንቁርና አይደለም፣ በዲሞክራሲያዊ ምህዳሩ ያን ያህል ጠባብ በመሆኑ ምክንያት ይህ ሰንደቅ ዓላማ ይሰቀላል አይሰቀልም በሚለው ላይ ተብከነከነ። 27 ዓመት ወደ ኋላ እንመለስ አብዱ። በሽግግሩ ጊዜ በየቀኑ ሰልፍ አልነበረም እዚህ ከተማ ውስጥ? ው ግን እንያዝሩን ነው ጥያቄዎችን፣ ለመንግስት የሚመቹ ጥያቄዎችን፣ መንግስት ያውቃቸዋል የሚባሉትን በመንግስትን ለክቶ የሚያቀርብ ነበረ። የሽግግሩ ጊዜ ነው የምልህ እኮ። እሱም ቢሆን እኮ ያን ጊዜ የሰንደቅ ዓላማው ነገር የምናምኑ ነገር ችግር አልነበረበትም። በኋላ ነው ይሄ የሰንደቅ ዓላማ ነገር ማጣላት የጀመረ። አይ ግን እንደው ተሰልፎ ወጥቶ ሀሳብን ገልጾ መመለስ እናውቅበት ነበር። ተፎካካሪዎቹ ያን ጊዜ ተቃዋሚና መንግስት ብቻ ነበር። አሁን እኮ ተጫዋቹ ፕሪሚየር ሊግ ውስጥ የገባው ማአት ነገር ሆነ። ፕሪሚየር ሊግ ውስጥ የገባው ደግሞ ክርክርና ውዝግብ እኔ ባገባ አንተን አሸንፋለሁ ሳይሆን የእኔ የማግባት ጎል የሚቆጠረው በእኔ ህግ መሰረት ነው የሚል አይነት ሆነ። የራሴ እንደዛ አይነት ውዥንብሩ ነው የመጣ እና አሁን የአርበኞች ግንቦት 7 ፓርቲንና የዳውድ ኢብሳን ፉክክር ውስጥ ያደረጋቸው ያንን የመጀመሪያው ቀን ጳጉሜ 4 የተደረገውን አቀባበል ሲያዩ እንዲህ ናችና በቀሮች ግብና መስዋዕትነት የመጣው ለውጥ የከሌ ማትረፊያ እንዴት ሊሆን ይችላል አይነት ማምከን ወይም መከላከል ወይም ምናምን አይነት ፈጠረ። አንዳንዶቹ ይህንን ውድድር
ሚያዚያ 29/1997 ዓመተ ምህረትና ሚያዚያ 30/1997 ዓመተ ምህረት የተካሄደውን የኢህአዴግንና የተቃዋሚዎቹን ሰልፍ ያመሳስሉታል። እና እናንተ ለብሬ ዛሬ ለምናምን ያለ ሁሉ ተሰለፈበት። ከዛ የባሰና አደገኛ ነበር ይሄ። ከዛ የባሰና አደገኛ እና ይህ ራሱ በርካታ ንዝንዝ ተቃውሞ ጭቅጭቅ አንስቷል። ባንዲራ ህጋዊ ነው አይደለም? መቀባት ክልክል ነው አይደለም? የሚል ጠቅላይ ሚኒስትሩ ድረስ የጠየቀ በጥያቄና መልስ ገብቷል። ልብ አድርግ፣ ይህን ያህል የዲሞክራሲ ምህዳራችን ይሄች ማነቃነቅ ያን ያህል አጥበነውና የመርፌ ቀዳዳ ያህል አድርገነው ስለነበረ ይህን እንዴት አድርጎ ማስተናገድ አቃሉ? እና ዋናው ግን እሱ አልነበረም። እሱም ራሱ አደገኛ ነበር። የዕለቱ አቀባበል ስነ ስርዓት አይደለም ዋና የነበረው። ውሎ አድሮ ወይም በማግስቱ ይሁን እዛን ቀን እንቁላል ፋብሪካ አስኮ አሸዋ ሜዳ ቡራዩ የደረሰው ግጭትና ጥቃት፣ በማግስቱ ይህንን በመቃወም የተደረገው ሰላማዊ ሰልፍ ላይ የተደረገው እና የተወሰደው እርምጃ ትዝ ይልሻል። በዚህም መድረክ አንስተነዋል። የአዲስ አበባ ፖሊስ ኮሚሽነር እዚህ ልከናችኋል የምናምን አድርገናል ብለው ያሉት ሁሉ ፍጥርጥራችንን ያጋለጡ ጉዳዮች ነበሩ። 11ን መለስ ብለን ስንመለከተው አንዱ ይሄ ነው። እና ከዛም በላይ አለ። እዛው መስከረም ውስጥ ለውጡ እንዲሳካ በሰላም ለመታገል ነው የመጣ ነው ብለው የነገሩን በዛለት ኦቦ ዳዊት ዲብሳ ጥቃችንን አንፈታም እንዴ ዱሮውን ልምድ እናቃለን ብለው በዛው አካባቢ በዛው ወር በመስከረም ጥቅምት ላይ ነው ዋልታ ላይ እንትን ያደረጉት። ይህን ያህል በጨዋታው ህግ ማፈር፣ ይህን ያህል የጨዋታውን ህግ ማወቅ፣ ይህን ያህል በፓርቲዎች መካከል ነው። ይሄ የአንድ ከታጠቀ ቡድን ብቻ አይደለም። ሌሎቹም እነሱ የሚመራቸው ወይም እንመራቸዋለን የሚሉት ህዝቦች ትግል ሰላማዊና ዲሞክራሲያዊ መንገድ ውስጥ እንዲገቡ እንኳን አላደረጉም። እንደውም ፓርቲዎች አይደሉም የዚህ ሀገር ተዋናዮች፣ ግለሰቦች ናቸው የሚባላል። ይሄ ሁለተኛው ነው። ምን ትገመግማለህ? አይደለም ያልሽ፣ ምናልባት ወደ ኋላ ላይ ዘግየት ብሎ ይሆናል የክልል ልሁን የዞን ልሁን ጥያቄዎች፣ እሱንም እንመጣበታለን። የክልል አሁን የዩኒቨርሲቲ ተማሪዎችን ዩኒቨርሲቲዎች ውስጥ እንግባ፣ ምሁራኖቻችን ጋር። በጣም የሚገርመው ይሄ ቡድን ደግሞ የሀገር እጣ የህዝቦች እጣ የሚወስን የለውጥ እንቅስቃሴ ጀምሮ በመቀልበስና ባለመቀልበስ ትንንቅ ውስጥ በነበረበት ወቅት ዩኒቨርሲቲዎች፣ የዩኒቨርሲቲ ተማሪዎች፣ የለውጥ ወጣቶች ምን አደረጉ? ምንስ ሆኑ? ምንስ በጁ ብለን መጠየቅ አለብን። እና እንግዲህ ልባርጊ ተመራማሪዎች ናቸው እዛ ውስጥ ያሉት የሚባሉ 40 ዩኒቨርሲቲ 45 ዩኒቨርሲቲ አለን። እና እዛ ውስጥ ደግሞ ተመራማሪዎች ናቸው አሉ የምንለው። ተመራማሪዎች ማለት ከዚህ በፊትም እንደገለጽ ነው ለሚያጉላሉ የሀገር ጥያቄዎች መልስ አፈላላጊዎች ማለት ነው። እና እዛ የአካዳሚ ነጻነት ሀገር ዓለም የሚዋደቅበት የአካዳሚ ነጻነት ምኩራብ የሆኑ ዩኒቨርሲቲዎች እውነትንና አዲስ ነገርን የመፈለግና የመነጋገሪያ እንቅስቃሴ መፍለቅለቂያ ናቸው የምንላቸው ቅዱስ ቦታዎች በትምህርት ጥቅስ ውስጥ ከግላዊም ከመንግስታዊ ድርጅትም ችግሮች፣ ፍላጎቶች፣ ጥያቄዎች የሚፈሱባቸውና መመራመሪያ የሚሆንባቸው ቦታዎች፣ ውጤቶችም የመፍትሄ ሀሳቦችም ግኝቶችም ፍልሰፋዎችም የሚመላለሱባቸውና የሚመከሩባቸው ቦታዎች ናቸው የሚባሉ ቦታዎች ናቸው። የሀገሪቷ ችግሮች መወያያ፣ መመራመሪያ፣ መፍትሄ ማፍለቂያ፣ የስልጠናና የምክር ድጋፍ ማግኛ መሆን የሚገባቸው ስፍራዎች ናቸው እነዚህ ዩኒቨርሲቲዎች። እና ዩኒቨርሲቲዎቻችን ተማሪዎቻቸው በዚህ ጊዜ ውስጥ ክፍፍላቸውንና ፍርሃታቸውን በጣጥሰው እሱን አሸንፈው በተለይም ደግሞ የተሻለ የመናገርና የመደራጀት እድል በተከፈተበት ወቅት በትናንሽ የውይይት ክበቦች፣ ህዋሶች፣ በትላልቅ ስብሰባዎች ራሳቸውን እያነጹና ለውጡን ወደፊት የሚያራምድና በህብረተሰቡ ውስጥ የሚያዛምቱ የነጻ እንቅስቃሴ የነጻ ማህበር ፈርቀዳጅ አልሆኑ፣ እንዲያውም የትም ተወለዱ፣ የትም ተማሩ፣ የትም አደጉ፣ የተማሩበትን ዩኒቨርሲቲ በዩኒቨርሲቲ ባህል መሰረት በዓለም ዙሪያ አልማ ማትር እናት ትምህርት ቤቴ አንዱ ማንነታቸው መሆኑ ቀርቶ በብሔረሰብ እየተለያዩ ይጋደሉ፣ አስከሬን ኤክስፖርት ያደርጉ ጀመር። ልብ አድርጊ፣ የምትማሪበት ትምህርት ቤትን እኮ ከተወለዱበት ቦታ አብልጦ እናት ትምህርት ቤቴ ነው የሚባለው ውጭ ሀገር። እና ዛሬ የተማሩበትን ትምህርት ለብቀው ሲወጡ ኦሮሚያ ዩኒቨርሲቲ የተመረቀ ሰው ሲሰናበት ይሄ ሁለተኛ ቤትህ ነው የሚባልበት ሀገር ደረስን።
እኔ ኮሮሚያ ዩኒቨርሲቲ ተምሬ እዛው ቀርቼ እዛው ሰርቼ እዛው አግብቼ እዛው ልውጆ ልጄ ለማድረግ የመታወቂያና የመኖሪያ ፈቃድ ያስፈልገኝ። ይሄ ለምን ሆነ አብዱ? ለአንድ ጊዜ አምቦ ዩኒቨርሲቲ ውስጥ አንድ ችግር ነበር ትዚልህ እንደሆነ የዛሬ 6 አመት እንደዚህና በጣም ያስደነግጠኝ ነው። ቴሌቪዥን ላይ ወጣቶች ናቸው ይጠየቃሉ እና እኔ ይላል የማራ ተማሪዎች ተጠሪ ነኝ ይላል። ሌላኛው ደግሞ እንደዚሁ የትግራይ ተማሪዎች ተጠሪ ተብሎ መግለጫ ይሰጣል። እና በጣም የገረመኝ ነገር የኢሃድግን መዋቅር ይዘው ነው ማለት ነው ፓርቲው ዩኒቨርሲቲዎችም ውስጥ እዛ ውስጥ በፓርቲ መደራጀት የመንግስት መዋቅር ሁሉ የተዘረጋበት ቦታ ነው። አሁን ነው ማውጣት የጀመሩት። ስለዚህ ማንም ፓርቲ ውስጥ መስራት አይቻልም መባል የጀመረው ከዚህ በፊት መስራት ይቻል እንደነበረ ሳናውቅ ነው ምልሽ ውስጥ አዋቂ ካልሆን ነው። አዎ እነዚህ ልጆች ሲናገሩ ነው እኔም ግራ ይገባኝ እኮ አብዱ። ያን ጊዜ የፓርቲ መደራጀት አለ መከፋፈል መደራጀት አንቺ እኮ የአማራ ማህበር ማቋቋም ትችያለሽ የአማራ ፓርቲ ወይም የትግራይ ፓርቲ ወይም የኦሮሚያ ፓርቲ የሚባል ነገር ግን በእኔ እምነት መከልከል አለበት። ምክንያቱም ይሄ ስልጣን ሲይዝ የአማራ ብሎ ነው የሚያስተዳድረው የኦሮሚያ ብሎ ነው የሚያስተዳድረው። ኦሮሚያ የኔ ነው ማለት ሌላው የኔ አይደለም ማለት ነው። ያ ማንጓለልን በመብት ልዩነት ማምጣትን ያመጣል። እንደዚህ አይነት ነገር ለምን ይኖራል? ለማህበራዊ ጉዳይ ይቻላል። የማህበራዊ ጉዳይ እኮ አይደለም እንደው ካነጋገር የተሳስቼ ሊሆን ይችላል እንጂ በዩኒቨርሲቲ ውስጥ እኮ አማራ ድርጅት ፍልፋይ የባዕዴን ተጠሪ ነኝ ነው እኮ እንትዶች የውልሽ ፓርቲ ሆና ከፍልፋይነቱን የቀደነው ከዛ ነው። ይሄ ሁሉ ችግር የተቀዳው ከዚያኛው ፖለቲካዊ አደረጃታችን ባር ነው። እንደውም አንድ ጊዜ ምናልባት ተሳስቼ ሊሆን ይችላል ግን ዩኒቨርሲቲዎቹ እየተበራከቱ ሲሄዱ ጠቅላይ ሚኒስትር መለስ የተናገሩት ንግግር ይመስለኛል ሁሉ አቀፍነትን ኢትዮጵያዊነትን የሚለማመዱበት ቦታ ይሆናል የሚል ነገር ወይ ተሳስቼ ሊሆን ይችላል። የፌደራል ዩኒቨርሲቲዎች ናቸው እኮ ደግሞ እነዚህ ይርምሻል። እነዚህ 40-45ቶቹ የፌደራል ዩኒቨርሲቲዎች ናቸው። ለዚህ ነው ፌደራል ዩኒቨርሲቲ ውስጥ ኦሮሚያ ላይ ፌደራል ዩኒቨርሲቲ የምረቃ ስነ ስርዓት ሲካሄድ በአማርኛ የሚናገሩት ኦቦ ለማ መገረሳ ወይም ኦቦ ሽመልስ አብዲሳ የሚናገሩት። ምክንያቱም የፌደራል ዩኒቨርሲቲ ናቸው። የፌደራል የስራ ቋንቋ አማርኛ ነው። የፌደራል ዩኒቨርሲቲዎች ማስተማሪያ ቋንቋ እንግሊዝኛ ነው። እና እነዚህ ውስጥ ነው የከለ የተባለ ክፍል ፋይነት የተቀዳው ከራሱ ከፓርቲያዊ ድርጅታችን ነው። እና ፊት የተሰጠው ነገር ስለነበረ ፊት የተሰጠው ብቻ ሳይሆን በቃ ሪዮት አለማችን እሱ ሆነ እና ከዛ ነው የተቀዳው። እነዚህ ዩኒቨርሲቲዎች ደግሞ ቅድም እንዳልነው ብዙ ለሀገር አቀፍ ትግል መነሻ የሚሆኑ ኑሮች አሉ የሚኖሯቸው አሁን ያልሽው አይነት ይዝሚኖር ህይወቶች አሉ አሁን ያልሽው አይነት ጭቅጭቅ። እና ዋናው ደግሞ ከዚህ መካከል የትምህርት ስርዓቱ አንዱ ነው። የትምህርት ስርዓቱ በጣም በሽተኛና ሲወርድ ሲወረድ የመጣ ከደርግ ጊዜ ጀምሮ ያለ ስብዕናችን ላይ ልሽቀት የፈጠረ ስርዓት ነው። ይህንን የትምህርት ቤቱ የምርምር ነገር ማድረግ ያለባቸው ልጆች ናቸው እነዚህ። እና ይሄ ስርዓት የስብዕና ልሽቀት ፈጥሮብናል፣ ሙትቻ አድርጎናል፣ ለጨብጫቢነት ዳርጎናል፣ የፕሮፓጋንዳ ቀለብተኛ አድርጎ ቀጥቅጦናል፣ በሀገር ጉዳይ ከመወያየት አርቆናል፣ የጠያቂ አስተሳሰብ ልምምድን ነፍጎናል፣ በዝምታ አድቅቆናል፣ በሐሳዊና በውሸት ማለት ነው በግልብ ትምህርት በኩረጃና ነጥብ በመጨመር ክፍል ቆጣሪ አድርጎናል፣ የሐሰተኛ የትምህርት የምስክር ወረቀት ሸቃጮች አድርጎናል። እውነት ነው ተማሪዎች የነካነካ የለብለብ ትምህርት የኩረጃና የውሸት ነጥብ አሰጣጡን የኪራይ መመረቂያ ጽሑፉን ይህን ሁሉ ያመጣው የዚህ ሁሉ ጎስቋላ ያደረገን ዝም የተባለው የትምህርት ስርዓት እውነት ነው። እና የክፍልፋይ ብሔርተኝነትን የአእምሮ አጠባው የተካሄደው ደግሞ ይሄ አሁን እኔ ነኝ የትግራይ ተጠሪ እኔ ነኝ አማራ ተጠቢ ማለትን የዩኒቨርሲቲ ንቃትና ግንዛቤ ያደረገው ደግሞ ይህን ሁሉ ጉዳትና ጠንቅ ሀብቱ ስንቁ አድርጎ ነው። ይሄ በምን ላይ ያንን የተበላሸ ትምህርት ስርዓት እሱ ላይ ነው ይሄ ክፍልፋይነት የተሰራ የለም። ይሄማ እኔ በዚህ ኦሮሚያ ስለተማርኩ ትምህርት ቤቴ ናት እምዬ ትምህርት ቤቴ ነች፣ ከአማራ ስለመጣሁ አማራ ነኝ በሱ አልኮራም ኢትዮጵያዊ ደግሞ ነኝ
የሚለውን ዛሬ ጥያቄ የተነሰበትን የብሔር ማንነትን ከኢትዮጵያዊ ማንነት አበለጥን ቀነስ ነበር እያል ይሄ የላቦራቶሪ የሚሰራ ነገር ከመጠንሳስ ይልቅ ይህንን አዋህዶና አዋዶ መገንዘብ የሚችል ተማሪ መፍጠር አቃተን። እና ተማሪዎች እዚህ ላይ መነሳትተው በብሔር የተዋደኑ አስከሬን ከክልል ወደ ክልል የሚልኩ ልጆች ነው አንደኛው ችግር። በዚህ ምክንያት ዩኒቨርሲቲዎች መዘጋት፣ የትምህርት ምንድን ደረግ፣ አዲስ አበባ ያለች እናት ጋምቤላ ያለ ተማሪ ምን አደረጉት ይሆን ብላ ከዚህ ይልቅ ያለው ቻይና ይልካል፣ የሌለው እዚህ አዲስ አበባ ውስጥ አንዱ የግል ልጆችንም ወደ ለመላክ ሁሉ ቤተሰብ ወደ መስጋት ደረሰ። በዚህ ምክንያት በጣም የሚያሳዝን ምርቃዎች እኮ በቴሌቪዥን መግለጫ ሲሰጥ የምርቃ ቦታ ላይ የሚገኙ ወነት እንዲህ መስላል ታየንም የሚል ዜና መሰራት ጀመረ። በአገርሽ ውስጥ በጣም ይገርማል። ሌላ አገር ሌላ ከፍለ ሀገር ሄዶ መማር ከዘመቻ ከጦርነት ዘመቻ የመመለስ ያህል ብርቅ ድንቅ የሆነ ብሬኪንግ ኒውስ ይሰራበት ጀመረ። በጣም ያሳዝናል። በዚህ መካከል እንደዚህ አይነት ተማሪዎች እንደዚህ አይነት ስጋት ዩኒቨርሲቲዎች መዘጋት ጀመሩ። ትምህርቱን ሰላማዊ ለማድረግ ምናምን ለማድረግ ክልሎች ቃል ኪዳን መግባት ጀመሩ። ትምህርት ሚኒስቴር የሁለት ወር ምናምን ስልጠና መስጠት ጀመረ። ሀገር ኪሳራና አላስፈላጊ ዘመቻና ግዳጅ ውስጥ መግባት ጀመረች። ይሄ ብቻ አይደለም። በተለይ የሕክምና ባለሙያዎች ከዩኒቨርሲቲ ጋር የተያዙት የሕክምና ባለሙያዎች በዚህ አዲስ አመት ውስጥ መነሳት ያለባቸው ሌላዎቹ ናቸው። ሁሉም ናቸው አይደሉም ራሳቸው ያውቁታል። እና በተጓደልን ስልጠናና ትምህርት ውስጥ ማለፍ የተጓደለ ሙያተኝነትን እና ስንኩል የሆነ ባለሙያነት ላይ የሚያደርስ መሆኑን ይታወቃልና ይህንን ጉዳይ የተጓደለ ብቃት ሕክምናን ሕክምናን በመሰሉ በተለይ ደግሞ ሕክምናን በመሰሉ በሰው ልጅ ጤንነት ጋር ቀጥታ በሚገናኙ አገልግሎቶች ውስጥ የሚያደርሰው ጉዳት ይታወቃልና ለህዝብ ከመቆርቆር ለውጠኝነት አንጻር በስልጠናም በአገልግሎት አሰጣጥም ውስጥ ያሉትን የመሳሪያ የግብዓት የስነ ምግባር ጉድለቶች ትግል ቢለኩሱ ቢያቀጣጥሉ ነውር የለበትም። ይሄ እንደዚህ አይነት ችግር አለ ሀገራችን ውስጥ እንዲህ አይነት ችግር አለ በህክምናው ውስጥ ቢሉ ነውር የለበትም። ትግል ሲባል ግን ለመንግስት ጥያቄ ማቅረብ ብቻ አይደለም፣ እሱም አይደለም ዋነኛው። ከዚያ ውጪ ከዚያ በተጨማሪ በራስ አቅም ተቋማዊ አገልግሎትን የተቀላጠፈ ፍትሐዊ የሚያደርጉ ማለትም በበጀት ያለውን መድፋፋት፣ የግብዓት ብክንነት የሚቀንሱ የብቃትና የስነ ምግባር ማነስን የሚጠግኑ መፍትሄዎችን መሻት፣ ፈጠራዊ አስተዋጽኦች ማድረግም ይጨምራል። እንዲህ ያለው እንቅስቃሴ መንግስትንም ያተጋል፣ በአትጋት ብቻ ሳይሆን ያሳጣልም ጭምር። እንዲህ አይነት ነገር ያደርጋል፣ ህዝብ ላይ እርካታም ይፈጥራል፣ በህክምና ባለሙያዎች ላይ የተባዛውን አሉታዊ ስሜትም ይቀንሳል፣ የህዝብ ፍቅርንና ክብሮትን ያመጣል። ይሄ ቢደረግ ጥሩ ነው። በህክምና ባለሙያዎችና የሙያቸው ደህንነት የተመለከቱና የተስተካከለ አገልግሎት ለህዝብ መስጠት የሚያስችሉ ጉድለቶችንና አሰራሮችንም አንስተዋል። እነዚህ እንዲወገዱም ጠይቀዋል። ይህ መደረጉ አከራካሪ ነውርም አይደለም። ነገር ግን ይህንን ብቻ አይደለም ያደረጉት። በአብዛኛው ከደሞዝ ጭማሪ ጋር የተዳበለው በስራ ማቆም አድማ ማስፈራሪያነት የታጀበው ይህ ንቅናቄ ግን ባያሌው በአብዛኛው የደሞዝ ጭማሪ ላይ ያተኮረ ነው። ይህ ጥያቄ በዩኒቨርሲቲ ተማሪዎች ትግል ታሪክ ውስጥ በአፍላ የለውጥ ትግል ጊዜ የደሞዝ ጥያቄን በማንሳት አዲስ ሪከርድ የሰበረ ነውረኛ ነገር ነበረ። ይህንን ነገር አለብን። በዚያ ላይ ጥያቄ የቀረበው አገሪቷ ህግና ስርዓትን ማስፈን እጅጉን በከበዳትና ኢኮኖሚዋ በከፍተኛ አደጋ ውስጥ በተዘፈቀበት አጣብቂኝ ሰዓት ውስጥ ነው። የኬንያ ሐኪሞች ደሞዝ በማነጻጸሪያነት እየቀረበ የኢትዮጵያዊ ሐኪሞች ደሞዝ ቤት መኪና ቶሎ መግዛት የማያስችል መሆኑ እየተነገረ የቀረበው ጥያቄ በጣም አስተዛዛቢ ነው። ደግነቱ የመንግስት ሆደ ሰፊነት አደጋ አስቀርቷል። ቀውስ በተበራከተበት በዚያ ወቅት መንግስት ለጥያቄውና ለአድማው ጎንበስ ባይል ኖሮ ይከተል የነበረው ነገር የህብረተሰብ አጠቃላይ ቀውስ ያመጣ ነበር። ተገደለ፣ ሞተ፣ ተጨፈጨፈ ማለት አደጋ ነበር እና ያንን ያህል አስቀርቷል።
ይህም ኖረኛ ነገር ነበር። ሌላው የክልል እንዲሁን ጥያቄ ነው። ከዛ በፊት ያለሽ ነገር ከሌለ? አይ አይደለም፣ የዚህ የጤና እንደውም ኢህአዴግ አንድ መቼም በጥሩ ነገር ከሚነሳባቸው ነገሮች አንዱ በጤና በኩል ለህብረተሰቡ የሰጠው አገልግሎት ነው። ግን ደግሞ ከዛ በላይ መሆን አለበት ብሎ መታገል ነው የሚገባው። ጤና ከመብት ጉዳዮች አንዱ ትልቁ የጤና ጉዳይ ስለሆነ በተለይ እንደኛ አይነት በኢትዮጵያውያን ይህ ለውጥ በሚመለከታቸው በኢትዮጵያውያን ጭቁኖችና የምድር ጎስቋሎች አንጻር ቤትና መኪና መግዛት የማይችል ደሞዝ ብሎ መጠየቅ ምን ማለት ነው? ማለት እዛ ህክምና የማይደርስ እነሱ ራሳቸው አንዲት እናት ስትወልድ መሞት የለባት እናት በምጥ መውለድ የለባት በሚባልበት ሀገር አንዲት እናትን ሆስፒታል ለማድረስ ይሄን ያህል ሰዓት ይፈጅበታል በሚባልበት ሀገር ይሄ ኢትዮጵያ ውስጥ የህክምና ነገር ሲነሳ በየመቃብር ቤቱ በየዝን ቤቱ በየድር ቤቱ ምን ሆኖ ሞተ ሲባርዶስ እጋ እንደዚህ አይነት ሐኪም ምን ሰጡት በሚባልበት ሀገር እት ጌቂ እንዴት አድርጎ ይነሳል? ይሄ አጊዜውም አይደለም ምንም አይደለም። አይ የተመቻቸው ናቸው ምናቸው አይደለም እናቃለን። ማንንም አይመቸውም፣ በደሞዝ የሚኖር ሰው አይመቸውም። ኢትዮጵያ ውስጥ ያለው ሁኔታ የሚገፋ ቦትስዋና ውስጥ ያሉት ብዙ አብዛኞቹ ኢትዮጵያውያን አግኝቶ ናቸው። አሜሪካ ውስጥ የተሻለ ተቀባይነት ያላቸው ኢትዮጵያውያን አግኝቶች ናቸው። ውጭ ሀገር ምናምን ያሉበት ነርሲንግ ተምር ያለው ማለት እኮ የተሻለ የቪዛ ምናምን ሁሉ ያስገኛል። እነት ነው እንደዚህ ያለበት መሆኑን እናቃለን። ነገር ግን እዚህ ጊዜ ላይ እዚህ ቀውጢ ጊዜ ላይ እዚህ ምናምን ጊዜ ላይ ነው እንዴ የሚቀለደው? ደግሞ የመንግስትም ይህንን የፈታበት መንገድ ያልከው ጥሩ ነው አብዱ። ትዝ ይልህ እንደሆነ የንግድ ባንክ ሰራተኞች 84 አዎ 84 ብላ አዎ በቃ ሄድ ብሎ እህትና ወንድም እህትና እህቶች አወዳደረ። የተባረረች እህት ስራ የገባች እህት አይነት ድረስ አድርጓል። እሺ እንለፍ ወደዛኛው አብዱ። የክልል ጥያቄው እንደዚሁ ሌላ ፈተናችን ነበር ነው አሁን እና የወጣት ለውጠኞች ትግል መንገድ ትግላቸው መንገድ ከሳተበት አንዱ ይክልልሁን ጥያቄ ነው። ይሄ ጥያቄ ንቅናቄ አዲስ አይደለም በነገራችን ላይ አብዱ። ይሄ ጥያቄ ክልሉን የሚለው በፊትም የነበረ ነው ይሄ ጥያቄ የኢህአዴግን አባል ድርጅቶችም ራሳቸውን ግንኙነት ፈትኗል፣ አስተዛዝቧልም። እንደውም የእርስ በርስ ግንኙነታቸውን ምንቅርቅሩን አውጥቷል እና ብዙ ማስተዛዘብም ተፈጠረበት ነው። እውነት ነው የክልሉን ጥያቄ አዲስ አይደለም፣ ህጋዊም ነው፣ ህገ መንግስታዊም ነው። እንዲያም ሆኖ ግን ታፍነው የነበረና ልዩ ልዩ የአፈና አይነቶች ደግሞ ሲያበረታቱት የኖረ አፈና ሲቀር ግን በየቦታው ተቅበጥብጦ የተዘረገፈ ጥያቄ ነው። አዲስ ክልል ጎጆ የማውጣት የማወቅ ስራ ብዙ ጣጣ አለበት። መጀመሪያ ዋናው ግዳጅ ለውጡን በጥፊያና በግርግር ያዋክባል። ምልሽ ይህንን አሁን ለውጥ ክልል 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 ልሁን ብለሽ ለውጡን ብታደናግሉ ክልል ለመሆን ራሱ ዲሞክራሲን የሚጠይቅ ሆኖ ሳለ ዲሞክራሲውን አጨንግፈሽ ክልል የመሆን ጥያቄ ምንድን ነው የሚያደርግልሽ? እና ዲሞክራሲን የማደላደል ቀዳሚውን የአገር ግዳጅ ያስተጓጉላል። ሁለተኛ ክልል የመሆን ጥያቄ ህዝበ ውሳኔ ማካሄድን ይጠይቃል። ህዝበ ውሳኔ ማለት ነጻ፣ ፍትሐዊ፣ ታማኒነት ያለው ምርጫ ማለት ነው። ሁለት ነገሮች ብቻ ቢሆንም እንዲህ እንዲህ ነው ወይ ብሎ የስ ኦር ኖ አዎ እምቢ ማለት ቢሆንም ይሄ ምርጫ ነው። ውሳኔ ህዝብ ራሱ ደግሞ ዲሞክራሲን ይጠይቃል። ክልል ልሁን በተባለበት ዞኖች ውስጥ ሁሉ ያለው ህዝብ ነጻ ምርጫ ማካሄድ ይችላል ወይ ብሎ መጠየቅ፣ የእነዚያ ዞኖች ምክር ቤቶች ተመራጮች የተመረጡት ይህንን ክልል መሆን አለብን ብለው የወሰኑት ሰዎች የተመረጡት በዲሞክራሲያዊ መንገድ በነጻ ምርጫ ነው ወይ ብሎ የመጠየቅን ያህል ቀላልና ተገቢ ነው ይሄ? እና ሌላው ነጻ ህዝበ ውሳኔ ተካሄዶ ወይም መካሄድ ይችላል እንበል፣ ግድ የለም ሌላውን ጥያቄ እንተው። ህዝበ ውሳኔ ተካሄዷል፣ ህዝበ ውሳኔው ነጻን ነው ታማኒ ነው እንበል። ህዝበ ውሳኔ የሚሰጥበትን እሺ እምቢ የስ ኦር ኖ የሚለውን ጥያቄ ያልተንጋደደ ጥያቄ ማለት በአንዱ አቅጣጫ በወያን አቅጣጫ መልስ እንዲሰጥ የማያደርግ ጥያቄ ማዋቀርም ተችሏል እንበል፣ እሱም ቀላል ነው እንበል። ግን ነው ወይ በህዝበ ውሳኔው ላይ ድምፅ ለመስጠት ብቁ የሆኑትን ማለት መራጮችን የመወሰን ስራም ሳያጣላ ጣጣ ሳያመጣ ቀርቶ ተፈጽሟል እንበል? ይህም ሁሉ እንለፉ
ቅድመ ውሳኔ ህዝብ ቅስቀሳ ማድረግን የሚመለከተው ህግ ደንብ የሁሉንም ድጋፍ አግኝቷል እንበል ልብ አድርጊ ክልል እንሁን ጥያቄ ይሁን አይሁን የሚለው መጀመሪያ ክርክር ይደረግ የሚለው መቅስቀስ የሚለው ማን እንደሆነ ይታወቃል የለም የሚለው ማን ነው ይሄንን ወስነናል ወይ ይሄንን ለሚለው ሰው ድጋፍ እናደርጋለን ነው ይስልም አጥዋና አባቱ ነው የሚል ትዕዛዝ ከላይ ወርዷል እንዴንን እንበል እና ውሳኔ ተሰጠንበል ህዝብ ውሳኔ ተካሄዶ አዲስ ክልል ሆን የሚል ድምጽ 100 በ100 ቢያሸንፍ ክልልነቱ ዕቅና የሚያገኘው በህጉ መሰረት በህገ መንግስቱ መሰረት ክልሉ ያ ዋናውነት ክልል ለአዲሱ ጎጆጪ ስልጣን ሲያስረክብ ስልጣን እስከማስረከብ ድረስ ደግሞ ለዚያውም ዝርዝር ህግ የሌላቸው ድቅድቅ ጨለማዎች አሉ። ገና አልደግም እስከዛሬ ድረስ 27 ተሞሩት ሙሉ ያልሰራቸው የማናውቃቸው ብዙ ነገሮች አሉ። እና ክልሉን አሁን ቅድሚያ የማይሰጠው ተግባር ነው። ገና ብዙ ዝግጅት መሰናዶ ማድረግ የሚገባል። እንዴ ምንድነው የሚከፋፈሉት? ፍቹ ምን ይሆናል? ክልል ሲዳማ አሁን ክልል ይሁን ይባል። ከህዳር ምናምን ቀን ጀምሮ ክልል ሆናል። በጀቱ ምንድነው? ሆይ የተከፈለው ግብር እኮ ጠቅላላ ሄዷል። እና ደግሞ ገና ሂሳብ ለማድ ይሄን ሁሉ እንዴት ነው የምናወራረደው? ባልና ሚስት ሲጣላ እንኳን የንብረት ክፍፍል ጊዜ ይጠይቃል። በፎቶግራፍ ላይ በጋብቻ ፎቶግራፍ ላይቸው ላይ ይጣላሉ። ምንድነው በዛታ አንተ አይደለም ኖ ኦሪጅናል ወይኔ ነው በቤት ድመታቸው ይጣላሉ። ይሄንን እንዴት አድርጎ ነው ይሄንን በማጣላ ንብረት የለም ምናምን የሚባል ነገር ሁሉ የለም። እና ክልሉን ራሱ ዲሞክራሲን የሚጠይቅ ዲሞክራሲን የማስተማመን ተግባር ልቅደም የሚል ጥያቄ ነው። እና በጥያቄዎች መቻከል ውስጥ በድጋፊዎቻቸው የድጋፍ መልእክቶች እናሰላለፉ ውስጥ የታየው ንጭንጭ ተቃውሞ አስተያየት ሰዎችንና ንብረትን እስከማጥቃት የሚሄድ ቁጣ ቀልባሾች ተቃዋሚዎች የሚፈልጉትን ይቀውስ ድግስ ያመጣ ነው። እስካሁንም ድረስ 11 ላይ ይሄንን አይተናል። 12 ደግሞ ምን እንደሚመጣ እናቀም ያንዳይመጣ ለውጥና ማሻሻያዎችን ማካሄድ ማለት ከያቅጣጫው ለሚመጡ ጥያቄዎች ሁሉ እየተዋከቡ የሰገዱ እየተንበረከኩ መገበር ማለት አይደለምና መንግስትም የለውጥ ኃይሎችም ሌሎችም ምኖች ሁሉ ይሄንን በዚህ ላይ የጋራ መግባባት ይፈጠሩ ነው። አሁን ጥያቄው በምርጫ ላይ ማን ያሸንፍ በምን ላይ እንደዚህ ይሁን ህገ መንግስቱ ይቀጥል አይቀጥል ሳይሆን በጨዋታ መሰረታዊ ህግ ላይ ተስማሙ። መጀመሪያ ምን እንስራ ቀጥሎስ ምን እናድርግ በሚል ላይ አድርጉ ነው። ይሄ 2011 ምን ይመስል ነበር? ወደ 2012 እንሂድ አብዱ። እርግጥ 2011 ዋና ዋናዎቹ ጉዳዮች ናቸው እነዚህ እንጂ ዝርዝር ውስጥ አልገባንም። የ2012 ምኞት ምንድነው አብዱ? እኔ አንድ ነገር ላንሳል ቀድም ስለ ሳይጠየቁ ስለመቅረት ያነሳሁን አስተውሰን ይሄ በ2011 የተጠርጥሮ በቁጥጥር ስር መዋል ሳይከሰሱ መቆየት የዚህ የጊዜ መፍጀት በመርመራና በማጣራት በጊዜ ቀጠሮ ጊዜ መፍጀት የሚለው ነገር እንደገና ወደ ኋላ እንዳይመለሰን የሚያሰጋ ይመስለኛል። አንዱ እንደው ብንገላገለው ወደ ኋላ ብናስቀረው የምመኘውሱ ነው። ከዛ በፊት ግን ቀዳሚ የሆኑት ነገሮች እንዴ ምኞቴ ህኖ ምኞቴ እኔ ምንድነው የሚለው ዘፋኙ እንደዛ እንደሚለው እና አሁን ሽግግር ላይ ነን። ሽግግሩ ደግሞ በጣም ብዙ ክፍሎች አሉት። ወደ ዲሞክራሲ የምንሸጋገርበት የተጀመረው የመጀመሪያ ምዕራፍ ተሳክቶና ሰምሮ ነፃና ህዝብ ያመነው አጠቃላይ ምርጫ ማለት ነፃ ፍትሃዊ ታማኒ ምርጫ ማከናወን የምንችልበት ችለንም ልብ አድርጊ ምርጫ የምናካሄደው ይህ የዲሞክራሲ ሽግግር ተሳካ በኋላ ምርጫ ማድረግ ይቻላል ከተባለ በኋላ ሱን ምርጫ አድርገን አጠቃላይ ምርጫ ማከናወን የምንችልበት ህዝብ ያመነው አጠቃላይ ምርጫ ማድረግ የምንችልበት ችለንም በኢትዮጵያ ታሪክ ውስጥ የህዝብ ልዕልናን የመነሻ ድንጋይ የምናስቀምጥበት ይህም ዲሞክራሲያዊ የህዝብ ልዕልና በጭራሽ ሳይንሸራተት እንዲዘልቅ ሀገራዊ አውታራት ለግለሰብም ሆነ ለቡድን ታማኝነት እንዳይመቹ አድርጎ የመገንባቱ ስራ የማይፈዝበት ተከታታዩ የሚረጋገጥበት ዘመን እንዲሆን እመኛለሁ። አንደኛው ይሄ ነው። ይህንን ምኞት ደግሞ የፖለቲካ ፓርቲዎች ሁሉ ከመንግስት ውጭ አሉት የሚያግዙበት ተቃውሞ ቅሬታ ጥያቄ ህግና ስርዓቱን ወደ ተከተለ ሰላማዊ ዲሞክራሲያዊ ትግል ውስጥ የገባበት ከዚያ ውጭ ያለው ሁሉ የተወገዘ የተነወረ የሚሆንበት
የመንግስት ህግ ማስከበር ቀውስን የመከላከል ስራም ሁሉም የተቀበለው አጽፋዊ ፕሮፓጋንዳ የማይሰራበት እንደሆነ ምኛለሁ። የሁለተኛው ባነሳሽው ላይ ሰዎች ዜጎች ከመንግስትም ከግለሰብም ከቡድንም ማድራግ ፈጣሪነት የሚጠበቁበት የመንግስት ከሳሽነትና አቃቢ ህግ ለህግ ተከራካሪነት የዜጎች መብት ድፍጠጣ መሳሪያ ይሆንበት ሚዛኑን ያልሳተ ስርዓት መገንባት እንዲሆን በዚህ በሽግግሩ ዘመን ውስጥ ይሄ የሚታየው ዝርክርክነትና ስርዓት አልባነት በህግ አስፈጻሚዎች በኩል እሱም የሚወገድበት ህግ ያለበት አሰራር ድሮ ማዲስ ህግ ማውጣት ሳያስፈልግ የዜግዜ ቀጠሮ የዋስትና ጥያቄ ምን ትርምስምስ ውስጥ መግባቱ የሚቀርበት እንዲሆን አሁን ባለው ህግ የሚያደርጉበት ይሆናል ብዬ ተስፋ አደርጋለሁ። ሌላው ሚዲያን የሚመለከት ነው። ሚዲያ የህዝብ ብሶት መዝጋቢና አስተጋቢ፣ የእውነት ማጣሪያና የጭብጦች ማብላያ የሚሆንበት፣ የመንግስት ሚዲያ የገዢው ፓርቲ መፈንጫ ያልሆነበት፣ የህዝብና የፐብሊክ መገናኛ ብዙሃን ሆኖ የሚዋቀርበት፣ በመንግስት ፕሮፓጋንዳ ስራዎች ከመጣበብ ወጥቶ ህዝብና ወጣቱ ላይ የሚረጩ ውዥንብራም ሐሳቦችን መረጃዎችን እያሟገቱ እያነጻጸሩና ከትክክለኛ ምንጭ የማያጠራጥር መረጃ እየቀረቡ የሚያጠሩበት፣ መንግስትን ከሚመራ ኃይል ልሳንነት ወጥተው ወደ ህዝብ ልሳንነት የሚዛወሩበት ዘመን እንዲሆን እንመኝላችኋለን። ሌሎችም ከፖለቲካ ወገንናዊነት ይልቅ ለእውነት፣ ለሚዛናዊነት፣ ለነባራዊነት ታማኝ የሆኑና በዚህ ምግባር በኩል ብልሽቶችንና ጉድለቶችን ከመንግስት እስከ ግል ተቋማትና ፓርቲዎች ድረስ እያጋለጡ ለህዝብ የሚያቀርቡ ሚዲያዎች የሚፈኩበት ጊዜ እንዲሆን እንመኛለን። ስሜታዊነትን የሚያራግቡና የሚያማግጡ በመደደይ ስሜትና በችኩል ትንተና የተሞላ ፖለቲከኞችን በኩል አቅም የምንታገልበት፣ ሰውም ህዝቡም እኛ የሚዲያ ኮንሱመርስ ጭምር መጽሐፍትንና የሚዲያ ውጤቶችን ተአማኒነትና እርባና የመመዘን ትንሿን ከአንደኛ ደረጃ ትምህርት አንስቶ ልንኮተኮትበት የሚገባ ክህሎት በሚገባ የምንጨበጥበትና ለዚህ የምንቆረቆርበት ዘመን እንዲሆን እመኛለሁ። የምንመዝንበት መጪው ከተሳካ ምርጫ ይኖራል ብለን ተስፋ እናደርጋለን። ይሄም ራሱ አንድ ትልቅ ሚዲያውንም ሆነ ህብረተሰቡን ፖለቲካ ፓርቲዎችንም ጭምር ትልቅ ኃላፊነት የሚጠይቅ ይመስለኛል። በጣም 2012 ደግሞ የሚገርምሽ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ 25ኛ ዓመቱን የሚያከብርበት ዘመን ነው። ሚዲያዎች ምን የምናከብረው ፌደራላዊ ዲሞክራሲያዊ ሪፐብሊክ ነበረን ወይ? ለውጡ ለምን መጣ ብለው መስራት አለባቸው። እንዲሁ ዝም ብሎ ማለፍ አይደለም። 25 ዓመት ሙሉ የሪፐብሊኩ አንዱም ቀን ሳይከበር ነው። እውነት ነው። በትክክል አይደለም። በትክክል ማለት ምን የሚከበር ነው ጋር አለው ምናምን ተብሎ አይደለም። ዝም ብሎ በቃ 5ኛው የብሔር ብሔረሰቦች ቀን ይላሉ። ሪፐብሊኩ የተመሰረተው 5ኛ ዓመቱን አሁን ያከብራል። እውነት ሪፐብሊክ ነሽ ወይ? እውነት ዲሞክራሲያዊት ነሽ ወይ? እውነት ፌደራላዊት ነሽ ወይ ብሎ መሳቅ ወይም ማክበር ተገቢ አይደለም። ይህንን ማድረግ አለበት። መጠየቅ፣ መመርመር፣ ለምን አልሆነም ብሎ መጠየቅ። ስለዚህ እንደ ምኞታችን እንዲሆንልን ተስፋ እናደርጋለን። በዛ ምን ጥራለን። አብዱ፣ እኔ አንተን አመሰግናለሁ። አድማጮቻችን መልካም አመት ይሁንላችሁ 2012። እናንተን ደግሞ ከኛ ጋር ስለነበራችሁ እናመሰግናለን ሁለታችንም። ሸገር ካፌ ሸገር ካፌ ሸገር ካፌ